ሲከፋን እንኳን የለህም ወይ ነው ምን ልለው አይደለም ልጅ ያለው በማስፈራሪያ የተነገረኝ ነገር አሁን በተለያዩ አካባቢዎች በተለይ በተከለ ይሄ ነገር እየተፈጸመ ነው ሰው ሰቅለናል ሰው ቆርጠናል ሰው በቁሙ የሁድቀው ድወጣ ተደርጓል አብሮ ሲበላ አብሮ ሲያርስ የነበረው ሞቶ ያያየው አላየው ማልሰማው ወይ ደግሞ አልወቀሰም ማለት አይቻልም ስዳኖች ታሪካዊ ጥላቶቻችን ናቸው ከ18 ከ19 ጊዜ በላይ ኢትዮጵያን ወረዋል በየትኛው የጦርነት አቅማቸው በየትኛው ልካቸው በየትኛው ሳይንሳቸው እኛ ካልሰራን ወነታቸው ነው ከነሱ በነሱ ለምን እንፈርዳለን የመተከል ችግሩ በቀጥታ ችግሩ አንዱ ችግሩ አባይና አባይ ብቻ ለያንዳንዱ ረብሻችን ለያንዳንዱ ጥፋታችን ለያንዳንዱ መጣላታችን ግብ የግብጽ እጅ አለበት ያንዳንዱ እንትናችን ነጮች እጆች አሉበት አባይን ካልጨረስን ወይ ተተን አሜን ብለን ሰላማችን ማግኘት ያውተተንላችኋል ብለን ሰላማችን ማግኘት ያስፈልጋል አህቲ አልጋ ላይም እኮ ችግር አለ እነሱ አረዱም ነጮቹ ደስተኛ ሊሆኑ ሁሌ አበዳሪ ሆኖ ሁሌ የበታችን እንድንሆን ነው የሚፈልጉት ግብጾች የሰሩት ስራ ከቀን 1 ልደታ 2 3 አቦ እየተባለ እስከ 30 ድረስ አርሶ አደሩ እንዳይሰራ አድርገውታል በእምነታችን ሁላ መተው ተጫውተውብን ስሙኒ በነሱ ምክንያት ማውጣቱ ለኔ ውርደት ነው ሽንፈት ነው እንዴት ነህ? ፈጣሪ ተሼባል አገሩ ሁሉ ሰላም? እግዚአብሔር አምላክ ይመስገን። አሁን በአንድ በጓላማ ባንተ ቢሮ ውስጥ የተለያዩ ስራዎች እየተከናወኑ ነው። እስቲ ካንተ አንደበት እንስማው። እውነት ነው። እንግዲህ በተለያዩ ሀገራችን ክፍል በተለይም መተከልና አካባቢው ላይ የተፈናቀሉ ኢትዮጵያን ወገኖቻችን ከቀያቸው ተፈናቅለው ከሞት የተረፉት በመጠለያ ውስጥና በተለያዩ አካባቢዎች ይገኛሉ። እነዚህ ኢትዮጵያኖች ደግሞ በወቅቱ በፊታቸው ለሀገር መሰሶ የነበሩ አምራች አኩራሽ የነበሩ በራሳቸው ማንነት የሚኖሩ በራሳቸው ጎጆ በራሳቸው ቤት የሚኖሩ ኢትዮጵያን ወንድሞችና እህቶች ናቸው። ከጎጆቸው ተፈናቅለው በውጭ ነው ያሉት። ስለዚህ ለነዚህ ኢትዮጵያኖች ለነዚህ ዜጎች እንግዲህ ምናልባት ጉዞ ተጉዘን አይተነው ከሆነ ስንቅ ዘና አይተነው የሚያቅሰው ያቀዋል ስንቅ ሲያልቅ ሲልቅ ሲመነምን እንኳን ምን ያክል እንደሚያስጨንቅ ማለት ነውና እነዚህን ወገኖቻችንን ለማገዝ በቂ ባይባልም አለን ለማለት ያክል የምንችለውን እያስተባበርን ነው የምንገኘው ማለት ነው። አለኝታነትን እንዴት ትገልጻለህ? አለን ሲባል አለኝታ መሆን ከጎን መሆን ነው አይደለ? አለን ማለት አባቶች እንዳሉት አይዞ ከመወደቅ ያድናሉ። ምናልባት ደርሶ እጁን ላይዝ ይችላል። አይዞ በርታ ቀደም አለውልህ አጎታህል አክስትሻለች ወንድማህል እህታለች አለን ሲባል ሰው ተስፋ ነው ትልቁ ነገር ሆድ አይደለም። የሰው ልጅ በተስፋ ምጭምር እንደሚኖር በኔ ህይወት ያረጋግጥኩበት ሁኔታ ነውና እና አለን ማለት ተስፋ ሰጭነት ወገን እንዳለ ማሳየት ብሩህ ያሁን መጥፎ ጊዜ አልፎ ነገ መልካም ቀን እንዳለ ማሳየትን ይጨምራልና አለን። እንደው ቀና ስንል ሲከፋን እንኳን የለህም ወይ ነው ምን ልለው አይደለም አለህ። ቀና ብለን ፈጣሪያችንን አባታችንን እንጠይቅ መኖር አለ መኖር ስለዚህ ቶሎ መድረስን አጠገብ መኖርን የኔነት ስሜት እንዲሰማ ማድረግን ነው አለን። እንግዲህ ከዚህ የበለጠ ተንተን ይኖራል በያላስብ። ስለዚህ አለን ብላችሁ ለመተከልና በአካባቢው አላሉ ነዋሪዎች ጉዳት ለደረሰባቸው ከሞት አፋፍ ላመለጡ ወገኖቻችንን በሞት አጥተው ሀዘን ላይ ሆነው በተጨማሪ ደግሞ ተፈናቅለው ረሃብ ተጨምሮ ችግር ተጨምሮ ውስብስብ የሚባል አጣብቂኝ ውስጥ የገቡ ወገኖቻችንን አለን ለማለት እዚህ ከተማችሁ በዚህ ቢሮ ውስጥ የተለያዩ ድጋፍ እያሰባሰባችሁ ነውና በዚህ ድጋፍ ለመሳተፍ ለሚፈልግ በመላው ዓለም ለሚገኝ ኢትዮጵያውያን ጥሪህን እንዴት ታስተላልፋለህ? እንግዲህ ምናልባት አንድ ነገር ማሳሰብ ፈልጋለሁ።
ቅድም እንዳልነው ነው ዛሬ ጤነኛ ከሆን በኋላ ምን እንደሚገጥም ምንም እናቀው ነገር የለም። ተፈጥሮ አደጋ ሊያጋጥምን ይችላል፣ ሰው ሰራሽ አደጋ ሊያጋጥምን ይችላል። በማንኛውም ጊዜ መልካም ነገር ማድረግ መጣም የተሻለ ነው ብየነው ማሰው። በባህላችንም በእምነታችንም በማንኛውም እምነት ተከታይ የሆነ ፍጡር ሰው ሁሉ መልካም ነገሮችን መስራት ያስፈልጋልና እንግዲህ እኛ የቀደሙት አባቶቻችን እናቶቻችን አያቶቻችን ሲያድርጉ የነበሩትና በታሪክም እንሰማው በአፈታሪክም በተጻፈ መልኩ እንደተረዳ ነው ከሆነ ደጎች ጀግኖች ከደግነት አልፎ ሩህሩህ ሊወራቸው የመጣን ጣላት እንኳን ማርከውት አክመውት በይቅርታ የመለሱ እንግዲህ ወራሪ ገዳይን አምጥተው የመገቡ ምናልባት ከነሱን ስንቅ የተሻለውን ስንቅ የጣፈጠውን ስንቅ ወገብ የሚጠግነውን ስንቅ ቁስል የሚያድነውን ስንቅ አጉርሶ የመለሱ ናቸው የኛ አባቶች። ደግነትን እግራጥቦ የሚባለው ነገር ዝም ብሎ የመጣ ነገር አይደለም። ያለውን አጉርሶ አረ በሞቴ አረ በመቤቴ ላላብለሽ ቢልኝ ቅመሽልኝ ቤት ያፈራውን ይሄ ነው ባላችን። አሁን ግን ይሄ ነገር እየተሸረሸረ መጥቷል። የክፋት ጥግ ክፉ ነገር ሁሉ አታድርጉ የተባልነውን በተቃራኒው ያደረግን ያለን ሰው በሰው ልጅ ላይ መጨከን በሌለበት መልኩ ምናልባትም ለቃላት በሚገልጽ ለመግለጽ በሚከብድ መልኩ የኃጢአቱን ጥግ ሁሉ ነክተናል። ይህ ከክፋታችን የመነጨ ወይም ስልጣኔ መስሎን ወይም ያወቅን መስሎን ወይም ደግሞ ትልቁ ቋንቋ ራስ ወዳድነት ይህ የኔ ነው ይህ የናንተ ነው ከማለት ልቅ ይህ የኔ ነው የሚለው ነገር ላይ አባቶቻችን እናቶቻችን ይህ የናንተ ነው ብለው ያሉትን እኛ የኛ ነው የኔ ነው የሚለው ነገር ላይ በማተኮራችን የመጣብን አበሳና የመጣብን ጣጣ ነው። ስለዚህ እኛ የነሱ ልጆች ይህ እናንተ ነው ብሎ ያስረከቡን ሀገር ይህ የኔ ነው የሚለው ነገር ችግሩ ያመጣብን ያለው መፈናቀሉ፣ ረሃቡ፣ መሞቱ፣ መሳደዱ እያንዳንዱ ምንሰማቸው ለጆሮ የሚዘገንኑ ላይን የሚቀፉ ነገሮችን እያየን እየሰማን ያለ ነው። የኔነት ስሜት ወይ ደግሞ የብቸኝነት ወይ ደግሞ የራስ ወዳድነት ጭካኔ ተጸናውቶን ስላለ ነው። ስለዚህ የአባቶቻችንን ታሪክና ስራ ወደኋላ መመርመር ብንችል ምናልባት የተወሰነ ቦታ ድረስ ጥፋቱ መቀነስ እንችል ይመስለኛልና ዞሮ ዞሮ አሁን በዚች በእኛ ቢሮ በጠባብ ቢሮ ውስጥ ለማሰባሰብ እየሞከርን ያለነው በሰፊው የለመደች ያርሶ አደረች በሰፊው የለመደች እናት መጋገር መቁላት መከከል መፍጨት መስጠት የለመደ እጅ አሁን ንብረቱ ተቃጥሎበት ንብረቱ ባል ያልተቃጠለውም ነፍሱን ለማዳን ሸሽተው በተለያየ መልኩ የኛን እጅ የኛን ገዛ እየጠበቁ ነው ያሉት። እኔ በፊት ህፃን ያለን አገር ቤት ጭራቅ ጆሮ የሚቆርጥ አንገት የሚቆርጥ እጅ የሚቆርጥ እና አጸያፊ ናልባትም አልፎ ተርፎ ከሰው ስጋ ጋር የሚተናኩል አካል አለ ተብሎ በህፃነታችን እንደተረት ተደርጎ ይነገረን ነበረ። በኋላም ደግሞ አንዳንድ አባቶች ይመጣል ሊከሰት ይችላል የሚል ነገርም ሲናገሩም ሰማ ነበር። በህፃነት የሰማሁትን ነገር ልጅ ያለው በተረት መልኩ የተነገረኝ ነገር ልጅ ያለው በማስፈራሪያ የተነገረኝ ነገር አሁን በተለያዩ አካባቢዎች በተለይ መተከል ላይ ይህ ነገር እየተፈጸመ ነው ያየ ነው። እና የክፋትን ጥግ የመጥፎን ነገር አንድ ነገር ጥግ አለው ልክ አለው ሄዶ የሆነ ቦታ ይሞላል የሆነ ቦታ ሲሞላ ይፈሳል። በቃ መለኪያ ኪሎ የለውም የመለኪያ ሚዛን የለውም። የተፈጠረው በተለይ ብሔር ተኮር ተደርጎ የተሰራው ስራ መለኪያ የለውም። የኃጢአቱ መለኪያ የለውም። የወንጀሉ መለኪያ የለውም።
በምን አይነት ይቅርታ ይታለፍ እንደሚችል እግዚአብሔር አምላክ የሰማይ አባት ብቻ ነው ሊያቀም ይችላልና ክፉ በደለኞች ሆነናል በዳይ ሆነናል ሰው ሰቅለናል ሰው ቆርጠናል ሰው በቁሙ የሁድቀው እንዲወጣ ተደርጓል በሰው በቁሙ አይኑ እንዲወጣ ተደርጓል ብዙ ወንጀሎች ብዙ ከኛ ኢትዮጵያኖች የማይተበቁ ድርጊቶች በሙሉ ተደርጓል ስለዚህ እሳቸው የተናገሩት ነገር እኔ ደግፋለሁ ማለት ነውና ይሄ ከኛ ኢትዮጵያኖች የሚተበቅ ነገር አይደለም ለምን ሆነ የሚለው ነገር ነው እኔ አሁን ፈልገን ማግኘት ያቃተን ይህ ነገር ለምን ሆነ መዳኛችንስ ምንድነው እንዴት ነው ይሄን ነገር ልንቀርፈው የምንችለው አጥፊው ማን ነው ጠፊውስ ማን ነው መቼ ነው ልንቆም የምንችለው ቆሞ መጠየቅ ያስፈልጋል ይሄን ነገር ተጠያቂው ማን ነው እያንዳንዳችን ሁሉ ምንም ተነስቼ መንግስት ከበደም ተነስተው መንግስት ገመቹም ተነስተው መንግስት ገብሬም ተነስተው መንግስት የራሱን ስራ መስራት አለበት የህግ በላይነት ማስተበቅ አለበት አው ማስተበቅ አለበት መንግስት ነው መንግስት አንቺ ነሽ መንግስት እሳቸው ናቸው መንግስት እነኛ ናቸው ሁላችንም ተሰብስበን በተስማማንበት ነገር ነው ህግ ሊተገበር ሊሰለጥ ነው የምንችለው ስለዚህ ብቻውን አንድ የሆነ አካል እየጠራን ይሄን ነገር አልተወጣም ማለቱ ለኔ ስተት ነው ብዬ ነው የማስበው አጠገቤ ሲታረድ አጠገቤ ሲገደል ጎረቤት እኔ አልሰማውም እኔ አላወኩም ማለት አይችል አጠገብ የወንድሙ የጎረቤቱ ሬሳ ወድቆ ሬሳ እየተቃጠለ ሬሳው የወንድሙ የጎረቤቱ አጠገቡ ያለው አብሮ አደገው አብሮ የተካፈለው አብሮ ሲበላ አብሮ ሲያርስ የነበረው ሞቶ ያየው አላየውም አልሰማውም ወይ ደግሞ አልወቀሰም ማለት አይቻል ምናልባት አጥፍቶ ላይሆን ይችላል አይቷል ሰምቷል ያቃል ስለዚህ ጎረቤት ብለን የምንወሳቸው ወንድሞችና እህቶቻችን ደግሞ ከአባቶቻችን ታሪክ በመንረዳው አብሮነት ባብሮነት ይኖሩ ባብሮነት አድዋን ያሸነፉ ባብሮነት ማጨው ላይ ዘመቱ ባብሮነት ኢትዮጵያነትን የሰሩ ባብሮነት ጠላትን ያሸነፉ ባብሮነት ችን ኢትዮጵያ ያስረከቡናቸው ይህ ሆኖ ያለ እኛ ግን አሁን ላይ ጎረቤት እየራበው ጎረቤት እየጠማ ጎረቤት እየተቸገረ ጎረቤት እየሞተ አልሰማውን ብንል ከደሙ ልጹል እንሆን አንችል ዞሮ ዞሮ የተሰጠን የቤት ስራ ብዙ የቤት ስራ ነው አንዱን ሳንጨርስ አንዱ እየተሰጠን ስለሆነ የሆነ ቦታ ወይ ቶሎ ጨርሰን ሰርተን መጨረስ አለብን ወይም መስራት ካቃተን አንድ ቦታ ዘግተ ነው አዲስ የቤት ስራ እንዳይመጣብን መከላከል መቻል አለብን እኔ እንደው ማማራጭ ብየምለው የቤት ስራውን ምንጨረስበት ጊዜ ረጅም ስለሚሆን እና ብዙ ጊዜ ስለሚወስድብን ብዙ ዋጋም ሊያስከፍለን ስለሚችል የተሰጠነን የቤት ስራ አላየንም አልሰማንም ብለን ዘግተ ነው ሰኞ ሲመጣ አንድ ሰነፍ ተማሪ ሌላ ገጽ እንዳዲስ እንደሚጀምረው ሁሉ የኔ አይነት ሰነፉ ተማሪ አልፎ የሆነ ገጽ እንደሚጀምረው ሁሉ ያንን አልፈን ዘግተን በአዲስ መንፈስ በአዲስ ነገር ሌላ የቤት ስራ ላለመስራት የተሰጠነን መጥፎ የቤት ስራ ላለመስራት ላለመተግበር የምንከላከልበት ነገር ላይ የምንታረቅበት ነገር ላይ የምንግባባበት ነገር ላይ መስራት ካልቻል አሁንም አደጋው የጎላ ነው ብያስባለሁ ዞሮ ዞሮ ሁለት ነገር ማንሳት አለብን ለምን እንጣላለን ለምን መገዳደሉ አስፈልገ ብለን ስንል ወይ አባይን መጀመር አልነበረብንም ወይ ቶሎ መጨረስ ነበረብን ዞሮ ዞሮ የሚያጣላን ድህነት ነው ዞሮ ዞሮ የሚያጣላን አለመስራታችን ዞሮ ዞሮ የሚያጣላን አለመማራችን ብንማር ኖሮ የሁሉ ጸብ የሁሉ አረመኔነት አይመጣም ነበር ሌላው ትልቁ ነገር ባህል ሴቶቻችን አለመጠበቃችን እኛ ኢትዮጵያኖች የአባቶቻችንና የእናቶቻችን እሴት አለ አንድ ጠቅላይ ሚኒስቴር ሊያስታርቀው በማይችለው ልክ ምናልባትም ከሃይማኖት የሃይማኖት አባቶች የሀገር ሽማግሌዎች ሊሰሩት የሚችሉ ሲሰሩት ይቆዩ ባህል ታሪካቸውን ወደኋላ ማየት አቅቶን እንጂ
የነሱ ኃላፊነትም ነበር ይሄን ነገር እንደዚህ አይነት ድረስ መድረስ የማይጠበቅብንም ነበር በወቅቱ የቤስራችን ብንጨርስ ኖሮ ማለት ነው። ስለዚህ የሃይማኖት አባት ነጋዴ፣ ፖለቲከኛው ነጋዴ፣ ሽማግሌው ነጋዴ፣ እኔ አድርባይ ነጋዴ እያንዳንዳችን አንድ ግሬን አብሮ ጓደኛሞች ተኝተው አውሬ እየበላው አንድ ግሬን እየበላ ነው ተኛው ብሎ እንዳለው ማለት ነው። ያ እንግዲህ ምን ያህል መተሳሰብ ለሰው መኖር ነው። እኔ ከዚህ መማርበት ለሰው መኖር ለሰው ምን ያክል ወንድሞቻችን አያቶቻችን ምን ያህል ለሰው ይኖሩ እንደነበረ ለጓደኞቻቸው ይኖሩ እንደነበረ ያሳያል። ዞሮ ዞሮ ሁለት ነገሮችን ትልቅ ነገሮችን አንስቼልሻለሁ። አንድ አባይ ነው አለመስራታችን አለመጨረሳችን፣ ሁለተኛው ባህል ታሪካችን እሴታችን የሽምብልና ስርዓታችንን በአግባቡ አለመጠበቃችን። አባይ እንዴት ተጠያቂ አረክሱን ልመጣልህ ነበር። አባይ ለኛ ወዳጃችን አይደለም። አባይ ለኛ ልጆቹ ሰነፎች በመሆናችን አባይ ባለመጠቀማችን ከአባይ ባለመጠቀማችን ለኛ ጠላት ሆኗል። በአባቶቻችን ሳቤ ቢሆን ኖሮ እኛ አልነበርንም ሄደን እንገድብ ብለን የምንደረደረው። እነሱ ነበሩ ባካችሁ ውሃን ጠጣ ብለው እጅ መንሻ ይዘው እየመጡ የተወሰነ በርሜል ውሃ ስጡን፣ የተወሰነ ሽክና ውሃ ስጡን ብለው መጠየቅ የነበረባቸው ግብጾች ነበሩ። ሰነፍ ትውልድ መፍጠራችን አባይ ለኛ ጠላት ሆነ። ባለመጠቀማችን ጨክነን የጀመርነውን ባለመጨረሻችን የጀመርነውን ከግብ አለመድረሳችን ፕሮጀክቱ በቶሎ ባለማለቁ ምክንያት አሁንም ግብጾች በሚችሉት ልክ ኢትዮጵያ ሰላም እንድትሆን አይፈልጉ። ከግብጽ ጀርባ ነጮች አሉ። እኛ ግብጾችን ብለን ሁሉ ጊዜ እንጠራለን እንጂ በነገራችን ላይ ከግብጽ ከሱዳኖች እኛ ግብጾች ይቀርቡናል። በነገራችን ላይ ሱዳኖች ታሪካዊ ጠላቶቻችን ናቸው። ከ18 ከ19 ጊዜ በላይ ኢትዮጵያን ወረዋል። አንድም ቀን ተሳክቶላቸው አያውቅም። አንድም ቀን የአጼ ዮሐንስ የኢትዮጵያን ንጉሠ ነገሥት በጦርነት አንገት ወስደው እስካሁን ድረስ ሙዚየም ውስጥ አስቀምጠው የኢትዮጵያ ንጉሠ ነገሥት አንገት ብለው የሚያስጎበኙ አረመኔዎች ናቸው። በተለያየ ጊዜ የመጡ በተለያየ ጊዜ በጎንደር በኩል ሲሞክሩ እንደነበሩ እናቃለን። አሁንም ያደረጉት ያንን። ጥሩ ጎረቤት ችግር በገጠመ ጊዜ ያግዛል እንጂ ጥሩ ጎረቤት ችግር በገጠመ ጊዜ አጥር ይዘጋል እንጂ ጥሩ ጎረቤት እሳት ሲጠፋ እሳት ያቀበላል እንጂ ውሃ ከሌለ ውሃ ይቀዳል እንጂ በጎደለበት ዘሎ ቤት የሚገባ ይሄ ታሪክ ይቅር በታሪክ ልጆቻችን ይቅር የማንላቸው ጠላቶቻችን ናቸው። ከሱዳኖች ግብጾች ይሻሉ። ግብጾች በቀደሙት አባቶቻችን ጊዜ ክርስትና ወደ ኢትዮጵያ ከመጣም በኋላ ጳጳሳትን በመላክ በተለያዩ ትስስሮች አፍሮ አይገባ ማንሳት እንችላለን። አፍሮ አይገባ መስቀል የመጣበት ታውቂያለሽ? አፍሮ አይገባ 7 ኪሎ መስቀል ከየት እንደመጣ የኛ አባቶች ከግብጽ ጋር የተደራደሩበት ነው። ባካቹ ግብጽን እንደ እንትን አባይን እንዳትገድቡብን ተብሎ የእጅ መንሻ የመጣ ነው። የቀኝ እጁ ጌታችን ኢየሱስ ክርስቶስ የተሰቀለበት ግማደ መስቀሉ ከግብጽ እጅ የእስራኤልና እስራኤል አባት እንዴት ነው ሄደው ግብጾች ይዘው የመጡት? ይሄንን ንስጥ እንቁን ወርቁን ይሄንን ንስጥ ጌታ የተሰቀለበትን አባት የተሰቀለበትን መስቀልና እጃቸው ስላለ እሱን አምጡ ጌታችን ኢየሱስ ክርስቶስ የተሰቀለበት ግሸን ማርያም ላይ ያለው በግ ከአባይ ጋር የተደራደርንበት ነው። ስለዚህ አሁንም ሄደን የምንደራደርበት አቅማችን ከፍ ሊል የሚችለው ሄደን ሳይሆን መጥተው የሚደራደሩበት አባይን ስንጨርስ ብቻ ነው። አባይን ስንጨርስ ግብጽ አርፋ ትቀመጣለች። ግብጽ አርፋ ከተቀመጠች ሱዳን አይደለም ጦር በክፉ አይኗ ልታይናት ትችላለች። ሱዳን በማንኛው አቋም በየትኛው የጦርነት አቅማቸው በየትኛው ልካቸው በየትኛው ሳይንሳቸው
ሱዳን ኢትዮጵያን 18 እና 19 ጊዜ ሞክራ ያልተሳካለት ሀገር ዛሬ በር ክፍት በሆነበት ጊዜ ጥይት ጨርሷል ትጥቅ ጨርሷል መንግስት ራሱን የራሱን ትግራይ አካባቢ የገጠመንን ችግር ኮንሞቻችን ጋር የገጠመንን ችግር በማየት ምናልባት የጦር መሳሪያ የላቸው ምናልባት ኃይላቸው ተበታትኗል በሚል ሐሳብ ለ19ኛ እና ለ20ኛ ጊዜ አሁንም ለየተወሰነ መሬት ይዘው እንባከረዩ ይያሉ ጭራሽ አባይ የኛ ነው ብለው ሁላ እስከማለት ድረስ ይደረሱበት ስም እየጠሩ ኢትዮጵያ እዚህ ድረስ የኛ ነች ብለው የሚሉበት ነገር ነው። ስለዚህ እኛ ካልሰራን ወነታቸው ነው ከነሱ በነሱ ለምን እንፈርዳለን? እኛ መስራት መቻል አለብን። አባይን መጨረስ መቻል አለብን። ለጥይት የምናባከነው ጊዜ ሊኖርና ይችላል። እያንዳንዱ ኢትዮጵያ ያቅሙን አውጥቶ ያቅሙን ያዋጣ ከ10 ብር ጀምሮ ከኔ ከቀን ሰራተኛው ጀምሮ እስከ መጨረሻ ድረስ ባላፍት ድረስ አባይን ከጨረስን ሰላማችንን እናረጋግጠው ያኔ ብቻ ነው። የውስጥ ችግሮቻችንስ ልክ እንደዚህ በመተከልና በሌሎች አካባቢዎች የመተከል ችግሩ በቀጥታ ችግሩ አንዱ ችግሩ አባይና አባይ ብቻ ነው። ምናልባት በአደባባይ እንደ መንግስት ላይናገረው ይችላል ይሆናል ከጀርባው ሲፈተሹ በሙሉ የግብጽ እጅ አለበት። ለእያንዳንዱ ረብሻችን ለእያንዳንዱ ጥፋታችን ለእያንዳንዱ መጣላታችን ግብ የግብጽ እጅ አለበት። እያንዳንዱ እንትናችን ነጮች እጆች አሉበት። ስለዚህ አባይን ካላቆምን አባይን ካልጨረስን ወይ ተተን አሜን ብለን ሰላማችን ማግኘት ያው ተተንላችኋል ብለን ሰላማችን ማግኘት ያስፈልጋል። ይሄ ግን ሊሆን አይችልም። የነብርን ጭራ አይዙም ከያዙም አይለቁ። ስለዚህ የውስጥ ችግሮቻችን ወንድ እንዴ አህቲ አልጋ ላይም እኮ ችግር አለ። ከሚስት ከባሉ ባሉ ከሚስቱ ልጅ ከአባት አባት ከቤተሰብ ጭቅጭቆችም አሉ። እኛ ወንድማማቾች ነን። 87 ዓመት 88 ብሔር ብሔረሰብ ባለበት ኢትዮጵያ ውስጥ ጭቅጭቅ አይኖርም ንዝርንዝ አይኖርም ብሎ ማሰብ አስቸጋሪ ነው የሚሆነው። በማንኛውም ሰዓት ነገም ተደጎዳ አባይም ሲገደል ሊኖር ይችላል ይሆናል። በዚህ መልኩ ግን ሊከፋ ሊሆን አይችልም። ስለዚህ ከጀርባ ሀብት የሚያዋጡ የሚደግፉ መሰሪያ የሚያሳልፉ እርስ በራሳችን እንድንገጭ የሚያደርጉ በደጋችን ላይ ውሃው ብቻ አይደለም የሚያሳስባቸው። ውሃው 250 እና 300 ኪሎ ሜትር ወደ ኋላ የሚያለማው ሀብት መብራት ከሚያመነጨው በላይ ኢትዮጵያ አደገች ማለት በዙሪያችን ያሉ አቃጣሪ ሀገራት በሙሉ ደስተኛ ሊሆኑ አይችሉም። እነሱ አይደሉም ነጮቹ ደስተኛ ሊሆኑ አይችሉም። ሁሌ አበዳሪ ሆነው ሁሌ የበታችን እንድንሆን ነው የሚፈልጉት። እኛ ደግሞ ኢትዮጵያኖች እንደ አባቶቻችን እንደ አናቶቻችን እንደ ቀደሙት ወደፊት ምንራመደው ምንችለው ከፍን ለምንችለው በመስራትና በመተባበር ብቻ። ስለዚህ አደራ ማለት እንፈልገው አባቶች እናቶች በጸሎት በሽምግልና ልጆችን እየተቆጡ እኛ ስናጠፋ እየተቆጡ ኢትዮጵያን ማደርና ኢትዮጵያን ማትረፍ ያስፈልጋል። የሥራ ባህላችንን ማሳደግ መቻል አለብን። በኢኮኖሚ ካላደግን በኢኮኖሚ ያላደገ ማህበረሰብ በኢኮኖሚ ያላደገ ሀገር በኢኮኖሚ ያላደገ ሰው አይደለም ስሙኝ ልስማ ማለት አይችልም። ስለዚህ እየገደሉን ያሉት ከግብጾች ከሱዳኖች ጀርባ ያለው ማን እንደሆነ ይታወቃል። ግብጾች የሰሩት ስራ ከቀን አንድ ልደታ 2-3 አቦ እየተባለ እስከ 30 ድረስ አርሶ አደሩ እንዳይሰራ አድርገውታል። የማርያም ቀን የገብርኤል ቀን የሚካኤል ቀን እኔ በክርስትና እምነቴ በጣም የተነከርኩ ሰው ነኝ። እምነቴንም በጣም ነው የምወደው በጣም ነው የማከብረው። ይሄንን ያደረጉበት ምክንያት የኢትዮጵያ አማኞች በጣም የተነከረ እምነት ስላላቸው እንዳይሰሩ ከአባይ እንዳይጠቀሙ ከወንዞች እንዳይጠቀሙ ከወንዞች ቀርተው ሽንኩርት እንዳይተክሉ በርበሬ እንዳይተክሉ እንዳያለሙ ውሃው እንደፈለገ እንዲፈስ አፈሩ ምድረበዳ እንዲሆን በእምነታችን ሁላ መተው ተጫውተውብናል። ስለዚህ ያንዳንዱ አርሶ አደር 85% በላይ አርሶ አደር ያገኘ ኢትዮጵያን አርሶ አደር ያንዳንዱ ወንዞች በሽክና እየቀዳን ማልማት መቻል አለብን። በሽክና በጣሳ እየቀዳን ማልማት መቻል አለብን። ጄኔሬተር ላይ ኖሮ ይችላል። በእንስራ በገንቦ እየቀዳን ውሃዎቻችንን መጠቀም መቻል አለብን። 85% አርሶ አደር ከሆነ ወንዝ በእጁ ላይ በደጁ እየፈሰሰ ግብጽ ሲገባ ሱዳን ሲገባ ቆመን የምንስቅ ቆመን አረቄ እየጠጣን ቆመን ጠላ እየጠጣን ቆመን እየፎከርን ቆመን እየሸለልን ለጠላቶቻችን የምንመግብ ስንታ መድረስ ምንኖሩ። ስለዚህ አባይና ወንዞቻችን መጠቀም ስንችል
ያኔ አሽከር ሆኖ ሊደራደሩ ይመጣሉ። ለኔ እንደራደር ብሎ ባባይ ጉዳይ እንደራደር ብሎ አሜሪካ መሄድ፣ ባባይ ጉዳይ ለደራደር ብሎ ጎረቤት ሀገር መሄድ፣ ስሙኒ በነሱ ምክንያት መውጣቱ ለኔ ውርደት ነው፣ ሽንፈት ነው። እነሱ እንደራደርም ካሉ መተው እዚህ መደራደር አለባቸው። ስለዚህ አደራ ማለት እንፈልገው አንችልም። የቻናልሽም ተከታታዮች የሚከታተሉን ኢትዮጵያኖች ሁሉ እኛ ኢትዮጵያን ማዳን የምንፈልግ ከሆነ በምንችለው አቅም ማህበረሰቡን በኢኮኖሚ ከፍ እንዲል ማድረግ መቻል አለበት። የሚያስተምረው ማስተማር አለበት፣ የሚያርሰው ማረስ መቻል አለበት። በኢኮኖሚ ሀገራችንን ከፍ እናድርግ፣ ስምምነታችን ላይ እንስራ። በይቅርታ እንትላለፍ ይሆንሎ አመሰግናለሁ። እንዲህ የክፉ ጊዜ ደግሞ ሲገጥምና የተቸገሩ ወገኖች፣ የተፈናቀሉ፣ የተራቡ፣ የተጎሳቆሉ ወገኖች ሲኖሩ ደግሞ አንድ ላይ መተባበር ያስፈልጋልና አሁን ደግሞ አለን በማለት ለመተከል ድጋፍ እያሰባሰባችሁ ነው። ድጋፉን እንዲያደርጉ ጥሪ ያስተላልፍላችሁ። ኑ የበኩላችሁን አድርጉ በላችሁ። እንግዲህ ወዶች ኛ እነዛ የደጎች ደግነት መልከይ ያላችሁ ልጆች ሆነን ሲያጎርሱ የነበሩ ሲያርሱ የነበሩ ሲፈጩ ሲያስፈጩ የነበሩ በሞቴ ብላ የሚል የነበረ አርሶ አደር በተለያየ ምክንያት ከቤታቸው ወጥተው የኛን ገዛ ላልተወሰነ ጊዜ ገዛ እየተበቁ ስለሆነ አባከው በሚንችለው በሚችሉት የተረፈን ሳይሆን ሳናጠፋ ሁለት ዳቦ ያለው ሶስት ዳቦ ያለው ሁለቱን ተጠቅሞ አንዱን 10 ብር ያለው 7 ብሩን ተጠቅሞ 3 ብሩን የናንተ ንገዛ ስለሚፈልጉ ወገን ለወገን ነውና እንተጋገዝ። ኑ አምጡ፣ እኛም ወስደን በጨዋነት ለተጎዱት እገዛ ለሚፈልጉት ወንድሞችና እህቶች እናስረክባለን። ስላደረጋችሁት ሁሉ መታችሁም እናንተንም እዚህ ፕሮግራም ስለሰራችሁ ክብር ምስጋና ይገባችኋል። ክብር ይስጥልኝ። እግዚአብሔር አምላክ ኢትዮጵያን ይባርክ። ብሩክዜ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።